ፎቶዎችን መሄድበት መንገድ ላይ የሚጥሉ ሰዎች በካከላዮችን ሲና የእግዚአብሔር መንፈስ ይሄን ፎቶ ስረግጥ ይሄንን ፎቶ እና እግዚአብሔር መንፈስ አመታትን ሲያሻግረኝ አየው 1989 ላይ ወሰደኝ ይሄ ልጅ በ1989 ዓመተ ምህረት ተወለደ የእግዚአብሔር መንፈስ ስሙ ነገረኝ ዳዊት አለኝ ይሄ ማን ነው ስሙ ዳዊት ኢየሱስ መንፈስ ይሄን ልጅ አታክ ሲያረገው አየው የዚህ ልጅ መጨረሻ ምን እንደሚሆን ግራ ገብቶሻል ከተጸነሰበትና ከተወለደበት 1989 ጀምሮ ሰልፍ ነው ባንቺ ህይወት ያለው ያለ ዛሬ ግን እግዚአብሔር ዙሪ ዙሪ እንደዚህ ያንቺ ህይወት 360 ዲግሪ የተገመደውን እግዚአብሔር አምላክ ሲፈታው አይቻለሁ አሜን አሊ አሊ ማን ነው አባቴ ያንቺ አባት ነው ዝናሽ ማን ነው ኦኬ ለብልጽግና ቀባሉ እያለፍኩኝ የእግዚአብሔር መንፈስ አይ ዶንት ኖ ፎቶዎችን መሄድበት በር ላይ መሄድበት መንገድ ላይ የሚጥሉ ሰዎች በካከላዮችን ሲሄድ እና የእግዚአብሔር መንፈስ ይሄን ፎቶ ስረግጥ አንሳው አለኝ ሃሌሉያ አሜን ይሄንን ፎቶ አሜን አንሳው አለኝ እኔ እግዚአብሔር መንፈስ አመታትን ሲያሻግረኝ አየው 1989 ላይ ወሰደኝ ምንድን ነው ስለው ይሄ ልጅ በ1989 ዓመተ ምህረት ተወለደ የተወለደው አው ማዲያ ጋኖ ፍራሲያ ፕላ የእግዚአብሔር መንፈስ ስሙ ነገረኝ ዳዊት አለኝ አሜን አው ዳዊት ይሄ ማን ነው ስሙ ዳዊት ዳዊት በ1989 ተወለደ የሚገርመው ነገር የዚህ ልጅ አባት ካንቺ ጋራ አላየውም የዳዊትን አባት ካንቺ ጋር አላየው ምክንያቱም ብዙ ውስብስብ ነገር ውስጥ አልፈሻል አንቺ በዚህ ሰው ያላየሽው ነገር የለም ይሄን ልጅ በመከራ ነው ያሳደግሽው የዚህ ልጅ መጨረሻ ምን እንደሚሆን ግራ ገብቶሻል ከተጸነሰበትና ከተወለደበት 1989 ጀምሮ ሰልፍ ነው ባንቺ ህይወት ያለው ያለ ዛሬ ግን እግዚአብሔር ዙሪ ዙሪ እንደዚህ ቁሚ ቁሚ ያንቺ ህይወት 360 ዲግሪ የተገመደውን እግዚአብሔር አምላክ ሲፈታው አይቻለሁ አሜን አላልሽም ዳዊት በር ተከፍቶለት አሜን እግዚአብሔር አምላክ አሁን የተናገርኩት በር ተከፍቶ ወደ ውጭ ሀገር ሲሄድ አያለሁ አሜን የውጭ ሀገር በር ተከፍቶለት ከሄደ በኋላ አሜን አንቺን ሲጠራ አያለሁ አሜን እግዚአብሔር አምላክ አረፈደም የካሳ ሰዓትሽ ነው አሁን አሜን ካናይ ፕሮፌሳይ ፕሮፌሳይ ዳ ታይማ ታይ ያዛ ሪማዳ ቡሳ ካፒያ ራሙዲያም ዳዊት is going to blessed አሜን አንድ ሰው ጮሆ አሜን የሚለኝ ሰው ማን ነው አሜን ኢየሱስ መንፈስ እየበረረ መጥቶ አሜን ስሚኝ ኢየሱስ መንፈስ ይሄን ልጅ አታክ ሲያረጋው አየው ሱሰኝነት ልጁ ሩቅ መሄድ አይመስልም ምክንያቱም ብቻሽን ለፍተሽ ያሳደግሽበት በሱስ ተጠምዶ ነው ማየው ዘ ሞመንት ጆቼ በላዩ ላይ ሳረክ ከዛሬ ጀምሮ አፉ ላይ ማንኛውም የሚጨስም የሚቃመም ነገር አይደርስም አሜን አሜን ተባረክልኝ እቴ አሜን ስሚኝ ይሄን ጉዳይ ለአገልጋዮች ሂዱና ንገሩኝ ብለሽ ነግረሻል ሚስጥርሽን ነግረሽ ሂዱ ለነብይ ንገሩትና ይጥራይ ስቀባኝ ዘይት ስሰጠኝ እጉልበቷንም ቀባት ብለህ ስትቀባኝ አየሽና መጣሽ አው መጣው ማክሲም ሁለታ መጥቼ ነበር ዛሬ ሆነ ዛሬ አሜን ቻንዲ ሰው ጮሆ ሆነ ይባል ሆነ ሲጆቻችሁ ዳንሱ ሃሌሉያ አሜን ተፈቷል አሜን ዳዊት ተፈቷል አሜን ዳዊት ተፈቷል አሜን አንቺ ላይ የእግዚአብሔር ቅባት መጥቷል አሜን ሲጀንኪ ካቻራ ባባባ ታንኪዩ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ ነው